هج أسرارات عند قوادنيا أسمسل عند سلايم سرا بياني سلتك أنا كايماوك وساينو هرغيزيم كدامي يميادرغن تقامي مرجالة ماغنيت سلاي وجن تتكم يبلت دقمو سلاي النتون راس تجاوتو چوان نت ببزابت ما برای گنیون نت چوان مهونن تمار یه سو وچند کامان نت نه فلاغو تل موک کت تا نیایار هونه تیاکی وچند تا تکم یه تراک کس هلائن نت مت تکم آیاس فلگم هگو سی تگ بر جوسیف دوون በዘመኑ እጅግ ታላቅ የስነ ጥበብ ደላላ መሆኑ አያጠራጥርም ነበር። እንደ ጎርጎሮሲያኑ አቆጣጥር በ1904 እስከ 1940 ሚሊየን ዶላሮችን የሚያገለባብጥበትን የአሜሪካ የስነ ጥበብ ገበያን በግሉ ጠቅልሎ የያዘ ነበርና ነገር ግን በአንድ ጨረታ አንድ ሰው በለጠው። يهم يفابريكا بالبيتو عندريو ميلون نبرم كما بوتو بفيتغن دوفن ميلونن دنبنيو لمادرقو السنة يدوفن قواد دنيوچكن يهي مايت چال هلمنو نبريالوت مكنياتوم ميلون كبتنا غاگر تام نبرنا سلتك باويونا عندبتا رويتو دوفن يسمعون هلو بتك آرانيو منگر نبريو السدو ከርሱ ጋር ለመገናኘት እንደማይፈልግ በግልጽ ነበርና የተናገረው ይሁንና ዱቨን ለተጠራጠሩት ጓደኞቹ እንዲህ አላቸው እሱ ከኔ እንዲገዛ ሳይሆን ከኔ ብቻ እንዲገዛ አድርጓል ለተወሰኑ አመታት የሚሰዋውን ሰው አጠና የሚወደውን የሚጠላውን የሚፈራውን يهن لمكوون يميلون سووچن بمستر يورد موزيكا فلاچو نبر جيك تقامي مر جاوچن ياك ابلوت وده تقبار بتشقاق گرهگي زيم سلا ميلون بچام سايون ميستوم من اندم التادر گياوك نبر باسراز تنهاي اند ميلون اند انجيليزن يگو بينا نبر يعرفوم بكلاو يرج هوتيل سوستن يافوك بميگنو كنتو كفلوس نبرم دوفن دقمو بسو تيو بميگنيو هولت تنیافوك كفل عرفه يسو عالباش يميلون عالباش ودا جنديون هوني تاو چنام مچاچا يدوفن عالباسات عالباشم ميلونن عالباش بمسمامات يفابريكاو بالاويت ميلونن كاب پورتو لفسو ودا آسانسرو يامر رامونون لدوفن نگرون يدوفن عالواشم كاب پورتون يلوز زندرد دو كدكي كاوش بوالا دوفن آسانسروس كبا يمسكننا ميلونم مزاونا بر انده من نوتاتو ميلون آل دوفن راسونم وده بيهرائي موزيهم يتوسنو سهلوش لملكة يامر رونو سيلم ماستو عووكا بتامي گرمال ميلونم بتك كليم يامراو ودزاو نبر النام دوفن لما سوات يمي فلقون سو سكيتون ودم يارغا قطبس سفر عبرو لمهيد بكا يميلونن فلاغو تكتاتس كلاي عبتر ترويهو قالنا بموزيامو است هلتو سو چيگو ونيو يالم بوكتو سبب ماستنك چاله بمياس جنگت ونيتام هلتو ماان داينت فلاغو تيالات چو مسله ميلون بته تنام بيهون مگرم والكرم يه يميت ابكو دوفن ايدلم يسو دمامنا تقبابي انديوم يمياس گرم يسيل تبب فلاغو تيالونو وده نيوركم بتملسو گزي ميلون يدوفان سياس الماسايان گوفنية بسبسبوم فكر ودكا بمياس گرمونيتا هلوم سبسبوش برگت انيانت እሱ የሚፈልጋቸው አይነት ነበሩና በቀሪው ዘመኑም የዱቨን ምርጡና
እጅግ ለጋስ ደንበኛ ሆኖ አረፈው። ትርጓሜ እንደ ጆሴፍ ዱቨን ያለ የሩቅ ሐሳብ ያለውና ተፎካካሪ ሰው ምንም ነገር ለእድል አይተውም። ይህኛውን ወይም ያኛውን ደንበኛ ማስደመም የመቻል ወይም የማሸነፍ ቁልፉ ነጥብ የቱ ነው ነው ጥያቄው። ይህ ልክ አይን ጨፍኖ ዳክዬ ላይ እንደ መተኮስና ማደንም ነው። ራስን በትንሽ እውቀትም ቢሆን አስታጥቅ፣ የዓላማ መሳካት ይበልጥ ይጨምራልና። ሜሎን በዱቨን ወጥመድ ከወደቁት እጅግ አስገራሚው ሰው ነው። እሱ ግን የበዙ ሚሊዮነሮች የሚሰልል ነበር። ለዚህ የደንበኞቹን የቤት ሰራተኞች በሚስጥር በራሱ የደሞዝ መክፈያ ላይ አስፍሮ ይከፍል ነበር። በዚህም ዱቨን እጅግ ጠቃሚ መረጃዎች፣ የፍላጎት ለውጥ እንዲሁም ሁል ጊዜ አንድ ደረጃ ቀዳሚ የሚያደርጉትን ጠቃሚ መረጃዎችን ያገኘ ነበር። የዱቨን ተቀናቃኝ የነበረና ሄንሪ ፍሪክ የተባለ ደንበኛን የራሱ ለማድረግ የሚጥር ሰው እሱ ይህን የኒውዮርክ ባለ ጠጋ ለመጎብኘት በሄደ ቁጥር ዱቨን እዛ ቀድሞ ያገኘው ነበር። በዚህም ሁሉ ቀድሞ የሚያውቅበት ስድስተኛ ስሜት ያለው ይመስላል ነበር ያለው። ሌሎችም ደላሎች ዱቨን በሁሉም ቦታ የሚኖር ሁሉንም ነገር ከእነሱ በፊት ቀድሞ የሚያውቅ አይነት ስሜት ነበር የሚፈጥርባቸው። ይህም ኃይሉ ብርታታቸውንና ልበ ሙሉነታቸውን ነጥቋቸዋል። በዚህም የበዙ ባለጠጋ ደንበኞችን በቀላሉ ለእሱ በመተው እሱ የበለጠ ሀብታም ደላላ እንዲሆን አስችሏቸዋል። ይህ የጥበበኛ ሰላይ ኃይል ነው። ይህም ሙሉ ሥልጣን የሚያስገኝልህና ቀዳሚውን ዘመን ቀድሞ የሚተነብይ መለኮታዊ ኃይል ያለው ያሰኝሃል። ስላጠመድከው ሰው የሚኖርህ ዕውቀት ለእሱ ደማም ያስመስልሃል፣ ፍላጎቱን ቀድመ ታውቃለህና። ማንም ሰው የኃያልነትህን ወይም የበላይነትህን ምንጭ አያውቅም። እነሱ ማየት የተሳናቸውም አንተ መፈታተንና መዋጋት ያለመቻላቸውን ነው። ካኡትያ ህንዳዊ ፈላስፋ ነው፣ እንዲህ ይላል፦ መሪዎች በሰላዮቻቸው ውስጥ ያሉ፣ ልክ ላሞች በማሽተት እንደሚለዩት የሃይማኖት አባቶች ደግሞ በቅዱሳን መጻሕፍት ውስጥ የተቀረጸውን፣ ሕዝብ ግን በተለምዶ ዐይን ነው የሚመለከተው። ጥበበኞችና ጀግኖች ጀነራሎች በፈለጉ ጊዜ ተንቀሳቅሰው ጠላቶቻቸውን የሚያሸንፉበትና የተቀረው ተራ ሕዝብ የስኬታቸው ምስጢርን የሚያይበት ምክንያት እነሱ ስለ ጠላት የበዛ እውቀት አስቀድሞ ያላቸው በመሆኑ ነው። ይህ እውቀት ከመንፈስ አይመነጭም፣ ወይም ከአማልክት ካለፈው ዘመን ሁነቶች ሀቲትም፣ ወይም ከኮከብ ቆጠራም አይገኝም። እሱ የሚገኘው በእርግጥም የጠላትን ሁኔታ ከሚያውቁ ሰዎች ነውም፣ ከሰላዮች። ይህን ዛርቶፏርን የጻፈው ሶንዙ ነው ያለው። ሕጉ ሲገለበጥ መረጃ ለሥልጣን ወሳኝ ነው። ነገር ግን አንተ ሌሎች ሕዝቦችን እንደምትሰልል ሁሉ እነሱም አንተን ይሰልሏል። ራስህን ማዘጋጀት አለብህ። እናም በመረጃው ዓለም ጦርነት እጅግ ጠቃሚ የጦር መሳሪያ የሐሰት መረጃን መስጠት ነው። እውነት እጅግ ውድ ናት። ስለሆነም በሐሰት የጥበቃ ኃይሎች ሁልጊዜ መሸፈን አለባት። ዊንስተን ቸርችል በእንደዚህ አይነት የጥበቃ ኃይል የራስህን ዙሪያ ማስጠበቅ ይኖርብሃል። እውነትን ዘልቀው ሊገቡበት አይቻላቸውምና የመረጥከውን መረጃ ማስረጽ፣ ጨዋታውን መቆጣጠርም ትችላለህ። እንደ አውሮፓውያን አቆጣጠር በ1944 ናዚ ጀርመን በለንደን ላይ የሚጥለው የሮኬት ቦምብ ጥቃት በድንገት ተባባሰ። ከሺህ በላይ የቪ1 አውሮፕላን ቦምቦች በከተማዋ ላይ ዘነቡ። ከ5000 በላይ ሰዎች ተገደሉ።
የበዙ ደግሞ ቆሰሉ። ነገር ግን በሆነ ምክንያት ጀርመኖች በተደጋጋሚ ኢላማቸውን ይስቱ ነበር። የታወር ብሪጅን ወይም ፒዲሌን ለማውደም ኢላማ ያደረጉ ቦምቦች ከተማዋ ሳይደርሱ ይጣሉ ነበር። ብዙም ህዝብ በሌለበት የከተማዋ አካባቢዎች የዚህ ምክንያቱ ደግሞ ጀርመኖች ኢላማቸውን በማመላከቱ በኩል ቀደም ሲል ወደ እንግሊዝ ባስገቧቸው ሰላዮች በሚሰጣቸው መረጃ ላይ ነበርና የተመሰረተው። እነርሱ ያላወቁት ግን ሰላዮቻቸው ተጋልጠውና ታውቀው ነበር በእንግሊዞች። እናስ አትሉም? በእነርሱ ቦታ እንግሊዛውያን የሚቀጣጠሯቸው ሰላዮች ተተክተው ለጀርመኖች የተጨበረበሩ የተሳሳቱ መረጃዎች ነበር የሚሰጧቸው። በዚህም ቦምቦቹ ጀርመኖቹ ሊያወድሟቸው ከሚያስቧቸው ኢላማዎች እጅግ በራቁ ቦታዎች ነበር የሚወድቁት። ሁልጊዜም በዘመቻው ማብቂያ እንዲያውም በገጠር በሚገኙ ላሞች ላይ ነበር የሚያርፉት። እናም ለሰዎች የሐሰት መረጃዎችን በመስጠት የበዛ የተጠቃሚነት እድልን ታገኛለ። ሰላይነት ተጨማሪ ሌላ ሶስተኛ አይን የሚሰጥ ነው። የተሳሳተ የሐሰት መረጃ መስጠት ደግሞ ይህን የጠላትን ሶስተኛ አይን ያጠፋዋል። በግሪክ አፈ ታሪክ የሚነገርለት ባለ አንድ አይናውና ግዙፉ ሳይክሎፔስ ሁልጊዜ ኢላማውን የሚስት ነውና